በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ መጋቢት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። በእውነት ልመናውና በረከቱ ለዘላለም ከሕዝበ ክርስቲያኑ ጋር ይሁንና በመጋቢት 22 ቀን የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከሃዲዎች ወይም ተንኮለኞች የሚሆኑ 3 ነገሥታት ነበሩ። ስማቸው አንደኛው ሳሮግ በደቡብ ክፍል የሚገኝ፣ ሁለተኛውም ናምሩድ በምዕራብ ክፍል የሚገኝ፣ ሦስተኛውም ሰናኦር የሚባል በአዜብ ክፍል የሚገኝ ነው። እነዚህም 3 ነገሥታት በምድር ሁሉ ላይ ነገሱ። ጠላቶቻቸውን ሁሉ ቀጥቅጠው የገዙና ከሥልጣናቸውን በታች ያደረጉ ነበሩ። አንደኛው በደብተራ ሞሎክ ስሙ ሬፋን በሚባል ኮከብ የሚያመልክ፣ ሁለተኛው ሰው በፀሐይ ብርሃን፣ ሦስተኛውም በቤል አምሳል በተሠራ ደንጊያ የሚሰግድ ነው። ሕዝቡም የታወቁት ጣዖታትን ተሸክመው ይነሳሉ። የጣዖታቱም ስም ዳጎንና ቤል፣ አቴናና አጵሎን፣ አቅማንድሮስና አሆማርዲዮስ፣ ኤራቅሊስና ፌጎር፣ ሚሳቅና ሲድራቅ ይባላሉ። የጣዖታቱም አገልጋዮች አምላካቸው ጣዖቱ ይቅር እስኪላቸው ድረስ የፈቀዱትን ሁሉ ይለምናሉ። ግማሾቹም አውራስና ናዝሬት፣ አጣሪዮ፣ ሄልያሴብ፣ ደብራንና ሄልዶዮን እያሉ ስማቸውን በመጥራት ለኮከቡ ስዕል ይሰግዳሉ። ጠንቋዮቹ ወይም ሟርተኞቹ በሰናዖር ሰዎች ላይ የእግዚአብሔር መቅሰፍት እስኪወርድላቸው ድረስ ይጮኻሉ። ከዚህ በኋላም ውስጧ በወርቅ ቀለም የተጻፈ ቁልፏም በመልአኩ በዑራኤል እጅ የተዘጋ አንዲት ደብዳቤ ከሰማይ ወደ ምድር ወደቀች። ያችን መጽሐፍ ገልጦ ለማየት የሚቻለው አልነበረም። የሰናዖርና የናምሩድ ሰዎች ሁሉ ገልጠው ለማየት ባለመቻላቸው ግምጃ ቤት ውስጥ አኖሯትና 3 ዓመት ከ8 ወር ተቀመጠች። ከዚህ በኋላ ናምሩድ እግዚአብሔርን ወደማያውቁ ወደ ሰናዖርና ወደ ሳሮግ አወዳደቋ በተመሳቀለ ጎዳና ወይም በሜዳ ሆኖ ሳለ መልእክቷ ለማንኛውም ወገን ያልሆነችው ሕዝቡም አግኝተው እንዴት እንዳነሷት መልእክተኛውን ላከም። ሰናዖርና ሳሮግ ይህንን ነገር ሰምተው እርስ በርሳቸው ይህ ነገር ምንድን ነው? የረቀቀ እጹብ ድንቅ ነገር ነው ተባባሉ። ሰናዖርም ወደ ናምሩድ የዚያችን መጽሐፍ ሁኔታዋንና ማህተሟንና ያዝ ዘንድ ላክልን ሲል ልጆቹን ላከም። ልጆቹም ይህን በነገሩት ጊዜ ያችን መጽሐፍ አሽጎ ለአንድ መላእክተኛ ሰጠው። መላእክተኛውም የሰናዖር ሰዎች በዓል አድርገው ዘፈን ከሚዘፍኑበትና ከሚጫወቱበት ቦታ ወስዶ ያችን መጽሐፍ ሰጣቸው። አሕዛብና ሰካሮች ፍላጎታቸው ዘፈን ነውና፣ ይህ ሥራ ግን በደጋግ ሰዎች ዘንድ እንደ ወንጀል የሚቆጠር ነው። ለእኛም በውጭው ብልሆች ወይም ደጋጎች ይመስሉናል። ውስጣቸው ግን ዐመፅና ፍትሕ ማጓደል ከንቱ ነገርን የተመሉ ናቸው። ሰናዖርና ሳሮግ ወደ ጥንተ ነገራቸው ተመልሰው ያችን መጽሐፍ አነበቧትና ንጉሥ በሰማይ ላይ እንዳለ ይኸውም የሚነግሠው የብርሃናት ገዥ አብ ሲሆን ወልድም የሚነግሠው ከአብና ከመንፈስ ቅዱስ ጋር፣ መንፈስ ቅዱስም ከአብና ከወልድ ጋር ሆኖ የሚነግሥ አለ የምትል ናት። 3 ነገሥታት ጽሑፉን አይተው ልባቸው ተቃጠለ፣ ፊታቸውም ቧጠጡ፣ ጸጉራቸውንም ነጩ። ከዚያም በሐሳባቸው በላያችን ላይ ንጉሥ ካለ ከእኛ ጋር ሊዋጋ ይችላልን? የሰማዩን ንጉሥ ከቶ ማን ይረዳዋል? እኛን የሚያሸንፍ ከሆነ በግልጽ ይግጠመን አሉ። የመንግሥቱን ግዛት ቢከቡት አንዱ እንኳን ከእጃችን አያመልጥም። ብናሸንፈው ይቅርታ እናደርግለትም። ወደ ሀገራቸው ገብተን ማለት ወደ ሰማይ ወጥተን በሀገራቸው ቋንቋ እንጣላቸዋለን፣ እንጋደላቸዋለንም ተባባሉ። ወደ ሰማይ የሚያወጣና ወደ ምድር የሚያወርድ መሰላል እንስራ።
ሲሉ እርስ በርሳቸው በመማማል ተስማሙ። በግንቦት ወር በመባቻው ወይም በመጀመሪያው ዕለት መሰረቷ በማይናወጥ ባለት ላይ ግንብ መስራት ጀመሩ። ሳሮግና ናምሩድ ሰናወርም ሶስቱ ያዛም ነገስታት ግንቧንና በሮቿን ለመስራት በሜትር ተከፋፈሉ። ከፍተኛ የሆነች የግንቧንም ሥራ ውጪውንና ውስጡን የሚያከናውኑ አዋቂዎች ቁጥር 17000 ናቸው። እንጨት እየቆረጡ በልክ በልኩ ለማዘጋጀት የተመረጡት አዋቂዎች ከሆኑት ከሴት ልጆች ወገን 20000 ናቸው። ከሩቅና ከቅርብ ያመጡ ለሚያዘጋጁና ድንጋያም እየጠረቡ ለሚያቀርቡ ወይም ለሚገነቡ ገንቢዎችና ለእንጨት አናጺዎች አዋቂዎች 15000 ሹሞሹሙ። እንዲሁም ከቆላው ምድር የተቆረጠውን የማይነቅዝ እንጨት ለሚሸከሙ 12000 አዛዦችን ሹሙላቸው። ከበረሃው ውስጥ የወደቁትን ደረቆች እንጨቶችን የሚያስነሱ 11000 ታላላቅ አዛዦችን ሹሙ። እነሆም ጠንካሮችና ወፍራሞች የሆኑ እንጨቶች ጽናታቸው ወይም ጥንካሬያቸው ጥላቸው እንደሚያምር በቅመም ተራራ ላይ እንደሚኖሩ እንደ ዋልያ መንጋ ናቸው። ሁሉም በየተመደቡበት የሹመት ቦታቸው ተሰማሩ። ስለምግባቸው ከዚያ ስንዴና ምስር ያበሰሉ ምግባቸውን የሚያዘጋጁ አዋቂዎችን በየክፍላቸው መደቡላቸው። የተዘጋጀውን መብሉንና መጠጡን እየተቆጣጠሩ የሚያቀርቡላቸው አዛዦችን ሾሙላቸው። ከዚህ በኋላ ተሰብስበው ጉባኤ ካደረጉ በኋላ ግንቡን መገንባት ጀመሩ። የግንቧን ማዕዘን በሜትር እየለኩ ተከፋፍለው በየድርሻቸው ግንቡን በማስረዘም መስራት ጀመሩ። ወደ ሰማይ የመውጫውን መንሰላል ሰርተው ከጨረሱ በኋላ ብዙዎች አዋቂዎች የሆኑ ሰዎች ከምድር ወደ ላይ ግንቡን እየሰሩ ወጡ። ግንብ ገንብቶ ከምድር ወደ ሰማይ ለመውጣት ያሰበ ወይም የተመኘ ከነሱ በቀር ማን ነው? ከሰማይስ ወደ ምድር መውረድ ልማድ ነው። ሰማያውያን መላእክት ወደ ፈለጉት ይወጣሉ ይወርዳሉና ቀደምት ከሆኑት የእግዚአብሔር መላእክት አንዱ እሱ ሳጥናኤል የሞራል ድጋፍ ስለሚሰጣቸውና በመክረም ስለሚረዳቸው ልባቸው ደንድኗልና ወይም በትቢት ታጅሯልና የልብ ትቢት እግዚአብሔርን ይቃወመዋል ሲል መጽሐፍ እንደተናገረም የሰናወር ሰዎች በትቢታቸው የሰማይን አምላክ ተቃወሙት። አለቃቸው ዲያብሎስ ፈቃዱን ለሚፈጽምለት ሁሉ ወዳጅ ስለሆነ ፈቃዳቸው እስኪፈጸም ድረስ እሺ በጄ ብሎ ይታዘዝላቸዋልና እግዚአብሔር ግን በየተሰማሩበት የሥራ የኔ ድርሻ አይደለም ሰራተኛው አንተ ነህ በማለት እርስ በርሳቸው ፍቅራቸው እንዲጣሉ አደረጋቸው። ገምቢዎች ከምድር ወደ ላይ በጣም ሲርቁ ከታች ድንጋያና ጭቃ የሚያቀርብላቸው በቦታቸው ታጣም። እግዚአብሔር የተንኮለኞችን ምክር አጥፍቶ ጆሮአቸውን ደፍኖባቸዋልና የሰናወር ሰዎች ወደ ፀሐይ አካባቢ ከደረሱ በኋላ የራስ ቅላቸው እስኪታይ ድረስ በፀሐዩ ላይ ተቃጠሉ። ከፀሐይ አካባቢ ባለው አየር ላይ ሆነው ወደ ጽራሃሪያ የተሳለ ጦራቸው ይወረውሩ ጀመር። የበጎ ሥራ ጠላት የሆነ ዲያብሎስም ጦራቸውን በእጁ ተቀብሎ የነገስታቱን ደም በማስመሰል ጦሩን ደም ቀብቶ ይልክላቸው ነበር። እነሱም ከሦስቱ ነገስታት አንዱ ንጉስ የሞተ ስለመሰላቸው ይዘፍኑ ይሸልሉ ጀመር። ከዚህ በኋላም የእግዚአብሔር መልአክ ዑራኤል ሰኔ 22 ቀን ወርዶ ያችን ግንብ ከመሰረቷ ነቃቅሎ አፈረሳት። የሰማይና የምድር አምላክ በግንቢቷ ምክንያት በቀልን ስላደረገ ለወሬ ነጋሪ ሰው እስኪጠፋ ድረስ ሰራተኞቿ ወይም አናጺዎቿ ገንቢዎቹና የሰናወር ሰዎች በሙሉ ተደመሰሱ። የሰናወርን ግንብ ላፈረሰ አምላክ ለመንግስቱ ምስጋና ይገባል። በፍጹም ጠላቶቹ ላይ አምላካዊ ኃይሉን ያሳየን አምላክ እስከ ዘላለም ስሙ ከፍ ከፍ ይበል አሜን። የፍጥረት ሁሉ አምላክ የሚሆን አምላካችን አባታችን አዳምን
ባሪያውና አባምሳሉ አስቀድሞ ሳይፈጥረው ሰማቸው የማይታወቅ አልፋ አላፋት በመቶ ሚሊዮን የሚቆጠሩ መላእክት በየማረጋቸውና በየሹመታቸው ነበሩ። ሚካኤልና ገብርኤል ሱራፌልና ኪሩቤል በአደባባይ ቆመው አሸናፊ የሚሆን እግዚአብሔርን ያመሰግኑት ነበር። ስለዚህ እግዚአብሔር እርሱ ይቅርታንና ምህረትን እንደመወደዱ መጠን ሚካኤልንና ገብርኤልንም ምህረትን ለሰው ልጅ ማማለድን ስለሚወዱ ከፍ ከፍ አደረጋቸው። አዳምን ከፈጠረው በኋላ የ99ኙን ነገደ መላእክት ስማቸውን ገለጠም። ስማቸው የማይታወቅ ሰውን ባደራነት የተቀበሉና በጠባቂነት የተመደቡ አልፋ አላፋት የሚሆኑ የብዛታቸው ቁጥር ልክ ወይም መጠን የሌለው ቅዱሳን መላእክት አሉ። ከዚህ በኋላ ዑራኤል በየጊዜው በግልጽ እየተነሳ ለሰው ልጅ ምረትን ለማሰጠት ዘወትር ስለኛ አጥብቆ ይለምናል። የሰማይ መላእክትም ስለ ሰውና ስለ እንስሳት ስለ ፍጥረት ሁሉ ከእግዚአብሔር ዘንድ ሁልጊዜ ምረትን ይለምናሉ። ሚካኤልም በየለቱ ምረትን ይለምን ዘንድ በሃያሉ አምላክ በስተቀኝ ቆማል። ገብርኤልም አቤቱ ጌታዬ ሆይ ፍጥረትን ፈጽመህ ይቅር በል እንጂ አታጥፋ፣ ቃል ኪዳንህ ሐሰት አይደለምና ለወዳጅ ለአብርሃምና ለልጁ ለይስሐቅ እንዲሁም ባለሟል ለሆነ ለያዕቆብ የሰጠኸውን ቃል ኪዳንህን አስብ። ለነሱ ያደረግከውን ለነዚህ ማድርግላቸው፣ ማራቸው፣ ይቅርም በላቸው እያለ ይማልዳል። በእናትህ በማርያምና በመጥምቁ በዮሐንስ ቅዱሳን በሚሆኑ በመላእክቶቹ ሁሉ ብለ በመስቀል ኃይል እርዳን። ከፊትህ በምንቆምበት ጊዜ አቤቱ አታጋልጠን ወይም አታሳፍረን። ዳግመኛም መላእክት ለአጣን ይቅርታ እስኪደረግላቸው ድረስ ዘወትር እየሰገዱ ይለምናሉ። ይልቁንም ዑራኤል ከአንደበቱ ምስጋና አይለይምና የእግዚአብሔር የኃይሉ መልእክተኛ ስለሆነ ልመናን የማያቋርጥ ትጉ የማያንቀላፋ ጸሎት ከአፉ የማይለይ በመሆኑ ከእግዚአብሔር ዘንድ ለማማለድ ሌት ተቀን ይለምናል። ሁሉን የሚገዛ እግዚአብሔር የዑራኤልን አምላክ ይቅር በለኝ ብሎ አንዲት ቃል ቢናገር በራሱ ላይ አክሊልን አቀዳጀዋለሁ፣ ዕድሜውም አጭር ቢሆን አስረዝምለታለሁ ብሏልና ከሞተም በኋላ ባሕረ እሳትን አሻግሬ ዐይን ያላየውን ጆሮ ያልሰማውን የጻድቃን ነፍሳት ከሚያድሩበት ከዚያ በሕይወት አገር አኖረዋለሁ። ትሕትናውንና በቅንነት ለመልእክቱ ታዛዥ መሆኑን አይቶ እሱ የእውነት ፈራጅ ጌታ በዚህ ወደዋልና ዑራኤል የቅዱሳንን ሁሉ ጸሎትና መሥዋዕትን ለማሳረግ በጌታችን ዙፋን ፊት ሌት ተቀን ይቆማል። ዳግመኛም ሁሉን የሚገዛ እግዚአብሔር ተስፋ የሌላት አጥቢ የሆነች ነፍስ የዑራኤል አምላክ ይቅር በለኝ ብትለኝ ከገሃነም እሳት አውጥቼ በረፍት ቦታ እስከ ዘላለሙ ድረስ አሳርፋታለሁ አለ። የሰማይ መላእክት ሁሉ ይህን ቃል ሰምተው ተባብረው በአንድነት አቤቱ አንተ ጌታችን ሆይ ማትህ የራቀ ምረትህ የበዛ እውነተኛ ይቅር ባይ ቸር ነህ አሉና ወደ ልመናቸው ተመለሱ። ጌታቸውን ባዩት ጊዜ የመለኮቱ ነበልባል ስላንጸባረቀባቸው እንደ ኪሩቤል በመፍራትና በመንቀጥቀጥ አንገታቸውን ወደ ታች አዘነበሉ። አሸናፊ እግዚአብሔር ምስጋና በሰማይና በምድር ፈጽሞ የመላ እጹብ ድንቅ ነው እያሉ አመሰገኑ። ዳግመኛም ጌታቸውን ያዩት ዘንድ ወደ ላይ አቃንተው ሳለ ከፍርሃታቸው የተነሳ የእሳትነት ተፈጥሯቸው በእሱ ፊት እንደ ውሃ የተፈጥሮ ባሕሪ ሆነም። ከዚህ በኋላም መላእክት ሁሉ በአምላካችን ፊት የሚቆም የለም ባሕሪው እሳትና እውነተኛ ብርሃን ስለሆነም እናየው ዘንድ አይቻለንም ሲሉ አደነቁም። የመላእክት እሳትነት ግን በጥንተ ተፈጥሯቸው ሌላ ስለሆነ በጌታችን ፊት እንደ ውሃ ነው። ይህ ለሰሚ አስደናቂ የሆነ እጹብ ድንቅ ነው። እሱ አምላክ እሳትና ብርሃን ነው። ሕይወት የሆነ የሰማይ እሳት ሲሆን እንዲሁም ምሳሌ የሌለው የምድር እሳትና ብርሃን ነው። መላእክት ሁሉ በአንድነት
የመለኮትነቱን ህልውና ወይ ማንኗኗርና ጥንታዊ የሆነ የሶስትነት አካላ ስለገለጸልን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አሉ። ምስጋናን የተመሉና ሁለንተናቸው ግሩማን የሆኑ እነሱ ለየራሳቸው ሊታዩ አይቻለም። ዘወትር ለሚያቸው ማይኖች ግሩማን የሚያስፈሩ ናቸው። የእግዚአብሔር ልዩ መልእክተኛ የሆነ ዑራኤልም የአይን ቅንድ የሚርገበገበውን ያህል እንኳን ሳይቆይ በየጊዜው ምስጋና ለማቅረብ አርፍም። የእግዚአብሔር የኃይሉ መልእክተኛ ዑራኤል ከሚካኤልና ከገብርኤል ከሱራፌልና ከኪሩቤል ጋር የተሾመ በመሆኑ በአንድ ቃል እያመሰገነና እየዘመረ ለዘላለሙ ይኖራል። የቅዱስ ዑራኤል ሰላምና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁን፣ አሜን። ከእመቤታችን ከቅድስት ድንግል ማርያም ሥጋ ለብሶ ሰው የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለም፣ ከዋክብትም ከሰማይ ወደ ምድር ወደቁም፣ መላእክትም ጌታችን ወደ ተሰቀለበት ቦታ ከሰማይ ወርደው ለተከበረ መስቀሉ ሰገዱለት። ብዙዎች የሰዎች ነፍሳት ከመቃብራቸው ተነስተው የጌታችንን ሞት ባዩ ጊዜ አቤቱ ጌታችን ሆይ ሁላችን ዛሬም ቢሆን ለዘወትር ለመስቀልህ እንሰግዳለን እያሉ ፈጽመው አለቀሱ። መላእክትም በመፍራትና በመንቀጥቀጥ ከእግረ መስቀሉ በታች ክንፋቸውን ዘርግተው በምድር ላይ ተነጠፉ። ያን ጊዜም መልአኩ ዑራኤል ሰይፉን መዞ መጣና ምድሪቷን ሊያጠፋት ቢወድም የአብ ምሕረቱ የወልድ ትዕግሥቱ የመንፈስ ቅዱስ ቸርነቱ ከለከለችው። ይህ የተሰቀለው አምላኩና የፍጥረት ሁሉ አምላክ በመሆኑ ይህን ዓለም ለማጥፋት ተቆጣ ወይም በቁጣ ተነሳም። ዑራኤል ማለት ይቅር ባይ ትዕግሥተኛም፣ ሚካኤል ማለት ድንቅ ነገር፣ ገብርኤል ማለት የእግዚአብሔር ልጅ ማለት ነው። የሰማይ መላእክት ሁሉ ከምድር እስከ ሰማይ ክንፋቸውን ዘርግተው በመፍራትና በመንቀጥቀጥ የመስቀሉን አካባቢ ወይም ዙሪያ በውስጥም በውጭም ክንፍ ለክንፍ ገጥመው መለዋት። የአይሁድን ስድብና ውርደትን የታገሰ ስለ ሰው ፍቅር ለእኛ ብሎ የታመመና የሞተ በጌታችን መስቀል ፊት መላእክት ወደ ኋላቸው ወደቁ። ስድስት ሰዓት በሆነ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ከቦታቸው ወደቁ። የአይሁድን ፋሲካ ጨለማ ሆነም። ከዚህ በኋላ ሆምጣጤ ከሐሞት ጋር ቢያጠጡት ቀምሶም ቢያለም ሄሎሄ ሄሎዬ አለም። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ከቀኑ ስድስት ሰዓት በሆነ ጊዜ አባቱ የልጁን ጩኸት ሰምቶ ሕሊናው ራራም። በልጁ ምክንያት ይችን ዓለም ሊያጠፋት ወደደም። ዳግመኛም አባት ሆይ ይህን ሥራ የሚሠሩት ባለማወቅ ስለሆነ ይቅር በላቸው እያለም ወደ አባቱ ወደ እግዚአብሔር አብ ጸለየም ወይም ለመነም። ይህንም በመናገሩ ከአይሁድ ወገር ጥቂቶቹ አመኑበት። ዘጠኝ ሰዓት በሆነም ጊዜም ኢየሱስ በቃሉ ጮኸና ነፍሱን ከሥጋው ለያት። ያን ጊዜም 500 ባልደረቦች የተባሉት ሙታን ከመቃብራቸው ተነስተው አምላክነቱን መሰከሩለት። አእላፍ መላእክት ይጋርዱለታል። ሚካኤልና ገብርኤል፣ ዑራኤልና ሩፋኤል ስለ ሰው ልጅ ምሕረትን እየለመኑ ይሰግዱለታል። ወልድ ዋድ ከመቤታችን ከድንግል ማርያም ሰውነቷን አንጽቶ ሥጋዋን ቀድሶ የለበሰውን ሥጋ እንዳይዳስሱ የሚርዱና የሚንቀጠቀጡ ዐይናቸው ብዙ ክንፋቸው ስድስት የሆኑ ሱራፌል ኪሩቤል በሚያምር መዝሙር እየዘመሩ አንድ ገዥ ለሆነ ለሦስትነቱ ሰገዱ። ከመቤታችን ከድንግል ማርያም በለበሰው ሥጋ ታመመ፣ ሞተ። በመቃብርም ውስጥ ሦስት ቀንና ሦስት ሌሊት አደረም። ፀሐይ ከመግባቷ ወይም ከመጥለቋ በፊት ከአይሁድ ወገን የሚሆን አንድ ወታደር መጥቶ ቀኝ ጎኑን በጦር ወጋውና ስለ አዳም ጥምቀትና ስለ ሁላችን ሕይወት ከቀኝ ጎኑ ደምና ውሃ ፈሰሰ። መልአኩ ዑራኤል
ያምላካችንና የጌታችንን ደም በብርሃን ጽዋ ተቀብሎ መጋቢት 27 ቀን በብርሃን መነሳንስ በመርጨት ዓለሙን ሁሉ ባረከም ቀደሰም። የፍጥረት ሁሉ አምላክ ለሆነ ፈጣሪያችን ዛሬም ዘወትርም እስከ ነፍስ ቅታ ድረስ ከዚያም በኋላ ለዘላለም ለሱ ምስጋና ይገባል። አሜን። ታምረ ዑራኤል ጸሎቱ በረከቱ ከሕዝበ ክርስቲያኑ ጋር ለዘላለም ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ታምር ነው። እጁ ሽባ ይሆንና ዘወትር ጋኔን የሚጥለው አንድ ሰው ነበረም። ከለታት ባንድ ቀን ኤጲስቆጶስ ደቅሲዮስ በተጨማሪ ያከበረው ሌላ በዓል ስለነበረም በመላእክት አለቃ በቅዱስ ዑራኤል በዓል ቀን አምላክን የወለደች እመቤታችን ወደ ድንግል ማርያም ቤተክርስቲያን ሄዶ ገባና ያ በሽተኛ ከቅዱስ ዑራኤል ስዕል በታች በጉልበቱ ተንበርክኮ እየሰገደ ስለ በሽታውና ስለ ድካሙ ብዛት በጣም ያለቅስ ጀመር። ያን ጊዜ ቅዱስ ዑራኤል በታላቅ ግርማ ሆኖ ሰይፉን በእጁ እንደያዘ መጣም። ጋኔኑን ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀም። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው ደበደበውም። ትንሽ ቆይቶም ከእንግዲህ ወዲያ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን አለው። ያም ጋኔን መልሶ ከእንግዲህ ወዲህ ወደዚህ ሰው ብመለስ የአምላክህንና ያንተ ቅጣት ወይም መቅሰፍት ለዘላለሙ በእኔ ይፈጸምብኝ አለው። ከዚህ በኋላ ቅዱስ ዑራኤል ያን ሰው በፊትህ ይህ ያየውን ታምር እግዚአብሔርም እንዴት እንዳዳነ ለሰው ሁሉ ተናገር አለው። ሰውየውም ከቤተ ክርስቲያኑ ወጥቶ ሄደና ለወዳጆቹና ለዘመዶቹ ለሰውም ሁሉ የመላእክት አለቃ ቅዱስ ዑራኤል ያደረገለትን ታምር ተናገረም። ስለዚህ ነገርም የሰሙ ሁሉ እግዚአብሔርን ፈጽሞ አመሰገኑት። ከዚህ በኋላ ይኸው ሰው በመላ ዘመኑ ሁሉ የመላእክት አለቃ የቅዱስ ዑራኤልን ቤተ ክርስቲያን ደስ እያለው ሲያገለግል ኖረም። ለእግዚአብሔርና ለእናቱ ለድንግል ማርያም ለዘላለሙ ክብር ምስጋና ይሁን፣ አሜን። የቅዱስ ዑራኤል ጸሎቱና ረዳትነቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁን፣ አሜን።